ባሏን በስካር መንፈስ በገጀራ የመታቻው ሴት ጉዳይ አነጋጋሪ ሆኗል የሚሎሪ አለ። ወደ እንግዲህ ከወደ ደቡብ ኢትዮጵያ አካባቢ ነው የመጣውና በተለይ በትዳር ላይ ዓለም ላይ ሆኖ በጣም ምስዩ አሰክራለች በጣም ተጣጣለች እና በተደጋጋሚ አጠጪ መጠጥ ቀንሺ መጠጮ ነገር አቆሚ ብዙ ጊዜ የሚነጋገሩበት ጉዳይ ነበር። ቤቱስ ከሽማግሌ ለምዙ ለምና ጭምር ሄዶ ነበርና እንግዲህ ባንዶ አጋጣሚ ላይ ይሄ ክፉ አጋጣሚ ብለን ምንጠራው ቃል ላይ ደንግ ሰክራውን ጠጥታ ወደ ቤት ስትገባ እሱ ለምን ተጫለሽ በሚል አንድ ሁለት ቃላት ልውውጥ ይጀምራል። ኃይለ ቃል ለንግግር ይጀምራል። ከዛም ድንገት ባገኘችው ገጀራ በደግ አርጋ እንካቅምስ ትሏለች። ተረፈ ተርፏል። ወዳው ፖሊስ ይደርሳል። ፖሊስም እንግዲህ ጉዳዩን ከአካባቢ ሰዎች ያጣራል። ምርመራውን አጠናቆ መዝገቡን ወደ ፍርድ ቤት መሮ ፍርድ ቤትም ጥፋተኛ ብሏት ወደ ማረፊያ ቤት ሸኝቷታል። እንግዲህ እሷ በጣም ለየት ያለው ነገር ምንድን ነው? አንደኛ የብዙ ጊዜ ባል ነው የሚሰክረውና ይሄ የሚስት መስከርና ተረፊ መባል ትንሽ ለየት ያለ ነገር ይመስለኛል። የዘመኑን ይሄውን አንዳንዶች ወይ ስምንተኛው ሚባል አብዙ ጊዜ ስምሰሙ ወንዶች እንደዚህ ተማቱ ምናምን ነው አይደል? አሁን ወንዶች ቢማቱ ወሬ አይሆንም። በቃ የተለመደ ነገር ይሆን ነው ያለው። የሆነ ፊልም አለ ደረጃ ነው ጤ ደረጃ ማለት ነው። እሱ ፈሪ ባል ሆኖ ሚስቱ በጣም ኃይለኛ እንዴት በቃ እንዴት እንደሚንቀጠቀጥ ገና ድምጿን ሲሰማ ስትደውል ገና እና በጣም ነው የሚያስቀው የሚያደርገው ነገር እና የተገላቢጦሽ አይነት ነገር ማለት ነው። ኮሜዲም የሆነ እኮ ለዛ ነው። አሁን ለምሳሌ እሱ ቢያስፈራራና እሷ ብድንግጥ ምናምን የብዙዎች ህይወት ነው። ያ ዶክመንተሪ ሲሆን ነው ደወለች ያለ በቃ ፊቱ ላይ የምታየው ነገር በጣም የሚያስቀው። እና አሁን እንግዲህ በስካር መንፈስ ሌላ ደግሞ ራሱ ምክንያቱ አጠጭ የሚለው ነገር ይመጣው ከባል ነው። የምትሰክረው እሷ ነች። ገጀራ ማግኝታ የመጣችው እሷ ነች። እንግዲህ እነዚህ ነገር ስታይ ባልና ሚስት የሚለው ነገር ላይ ይሄ ዜና አሁን እርግጠኛ ነኝ ባል ቢሆን ኖሮ ያደረገው ተከታታይ ሲሰማ የነበረ ነው። ግን ሚስት ማድረጓ ይመስለኛል ወሬም እንደሆነ ያበቃው። አዎ ወሬም እንደሆነ ያደረገው እንግዲህ የሴቷ ማድረጓ ሁለተኛ መጀመሪያ መጠጣቷ ወንድ ቢሆን ጥሩ እየተጠበቀ እሷ ተደጋጋሚ እየጠጣች ማምጣቷ ይሄ መጀመሪያ ወሬ ነው የሚሆነው ስላልተለመደ። ሁለተኛ እንግዲህ ተማቹ እሷ መሆኗ ነው ወደ ማረፊያ ቤት የተላከችው እሷ መሆኗም ደግሞ ሌላው ነው። አሳዘነኝ ግን እሱ አሳዘነኝ። እኔ ግን አንቺ ራስሽ ብታገኝ ይሄን ታሪክ መደግሚ ነው የሚመስለኝ። ይቅርታ እኔ እንደዚህ ለማለት አንተ እኔ ግን ጻይ እንደ አይነት ወሬ መስማትሽ ብዙ ነገር ያነሳሳሻል ብዬ አስባለሁና አባክሽ ጥንቃቄ አድርጊ። ያንቺን ዜና እንዳንሰራ አድርጊ። ጣም እየተሳሳትኩ ነው። ይሄን ደግሞ የሚያስታውሰኝ ሚስቴ 50 ለቃ የሴት ወታደር ነች ሚል ዘፈን አለ። እንግዲህ በካራቴ ሁሌ ተዘረበኛለች አይነት ነገር ነው። ድሮ አሁን የዘፈን ሆኖ የተሰራው ዘፈን አሁን እውነት ሆኖ ህይወት ሆኗል ማለት ነው። እንዴ አሉ እኮ አባት ቁጭ ብሎ ከልጅ ጋር ልጆቹን እያጠበ እያበላ እሷ ከጓደኞቿ ጋር አምሽታ ፊልም አይታ ወይ ተዝናንታ አምሽታ ትገባለች። እሱ ይጠብቃል። ይሄ ማለት የተለመደ የሚሆንበት አይነት ትዳሮች እኮ አሉ እንደዚህ በቃ የተለመደ። ግን የእሱ ጥሩነት ይወስኗል። እሱ ጥሩ መሆን አለበት። እንደዚህ አይነት ትግስት ሊኖረው ይገባል። እኔ የማስታውሰው አሜሪካ ነገር ባለ ትዳር ናቸው። ያው እንግዲህ ባል ሲጠጣ ሚስት ቤት ነው የምትሆነው። ሚስት ተጣጣ ባል ግን ባልየው በባህሪው በጣም ዲሰንት ነው። በጣም ጨዋ ነውና ሁሌ ያወጣም። እሷ ነች አርብና ቀዳሚ ወጣም ትጨፍረው እና ግን ያ መጥፎ ነገር ታረጋለች ይያልኩ አይደለም። ግን ኮሚክ ነች በጣምና እንደዚህኛ ከዚህ ስንሄድ ትያዝናናች። ለሊት ላይ ሰዓት ታያለች ወይኔ ዛሬ ወይኔ ብዙ መሽ በቃ በቃ በር ላይ አንድ ልጅና አንድ ሻንጣ ይጠብቀኛል በቃ ማለት ተከፋፍለው ማለት ነው። ሁለት ልጅ ነው ያላቸውና ሰዓታይን በቃ ዛሬ በቃ አንድ ልጅና አንድ ሻንጣ በር ላይ ነው የሚጠብቀኝ ይትላልች አካፍሏት ማለት ነውና በር ላይ አንድ ሻንጣ አንድ ልጅ በር ተዘፍቶ አይታየ